ወይም ትምርት ላይ ያለ ኩረጃ መጥፎ ነው ያሰንፋል ይባላል። ህይወት ላይ ስንመጣ ግን እንደውም እያንዳንዱን ነገር ምንም ሳናስቀር መቆረሽ ከቻልን ስኬታማ እንሆናለን። ስለዚህ አመሰግነን ማለት ለአስሩ ነገር አመሰግነን ማለት አለን ማለት ነው። ያለው ሰው አይደለም ያመሰግነው አስሩ አለን ማለት ሌላ ይጨመርልናል። ስላለን አመስግነናል ያለው ሰው ሆነናል። ዋናው ነገር ያለው ሰው መምሰል ወይም ያለው ሰው መሆን። ትንሿ ሰዓት ያለውን ይበልጥ እንዲሰጠው ታረጋለች፣ የሌለውን ደግሞ ካለው እንዲወሰድበት ያረጋል። ላለው ይሰጣልና ከሌለውም ያለው እንኳን ይወሰድበታልና ብዙ ጊዜ የሚያከራክርና ብዙ ጥያቄ የሚያስነሳ እውነት የማይመስል ነገር ነው። ግን ምንም አይነት ስህተት የሌለበት እውነት ነው። እስቲ ለማየት እንሞክር። ገንዘብ ያለው ሰው በገንዘቡ ላይ ገንዘብ ማግኘት ሲቀለው ብዙ ገንዘብ ማግኘት ሲችል፣ ገንዘብ የሌለው ሰው ወይም ትንሽ ያለው ሰው ለማግኘት በጣም ይከብዳል። መኪና ያለው ሰው አንድ መኪና ሁለት መኪና እያለ መኪና እንደፈለገ መደጋገም ሲችል፣ አንድ መኪና የሌለው ግን መኪና አንድ ለመግዛት በጣም ይቸገራል። ሳይገዛም ረጅም ዓመት በእግሩ ሊጓዝ ይችላል። ሌላ ስራ ያለው ሰው ከአንድ ስራ ወደ ሌላ ስራ መቀያየር በቀላሉም ሊሆን ይችላል፣ በማንኛውም መንገድ መቀያየር ሲችል፣ ስራ የሌለው ሰው ግን ትምህርት ጨርሶ ስራ የሚጠብቅ ሰው ግን አንድ ዓመት ሁለት ዓመት ከዛም ሲያልፍ ሶስት ዓመት ስራ ሳያገኝ ቁጭ ሊል ይችላል። ይህን ሁሉ አንተውና ልጅ ያለው ሰው አምስት ልጅ አስር ልጅ እስከሚፈልገው ድረስ መውለድ ሲችል፣ ልጅ የሌለው ግን አንድ ልጅ ለመውለድ በልጅ አምሮት ሲሰቃይ እናያለን። ይሄ የተለመደ ነገር ነው። ስለዚህ በማንኛውም ነገር ላለው ይሰጣልና ከሌለውም ያለው እንኳን ይወሰድበታል። ሚስ ፕራየር ኢትዮጵያ ታዲያ ይህንን ያደረገው አንደኛው ነገር ምንድን ነው? ያለው ሰው ባህሪያት ምን ምንድን ናቸው? ያለው ሰው ያለውን እስኪያገኝ ድረስ ብዙ ነገር አድርጓል። ያንንም እየጨመረ ከዛም በላይ እያሳደገው ይመጣል። ያንኑ ራሱ ቢያደርግ ያለው ላይ እየጨመረ ይሄዳል። የሌለው ሰው ግን በማወቅም ይሁን ባለማወቅ እንዳይኖረው ያደረገውን ባህሪ መቀየርም አይፈልግም። መቀየርም ሊቀይር የሚችልበትን መንገድ አያውቅም። እያንዳንዱን ነገር ስለማያውቅ ያለው እንዳልሆነ በዛው የሆነ ይቀጥላል ማለት ነው። ስለዚህ ያለው ይጨመርለታል፣ የሌለው ካለውም ይወሰድበታል። ታዲያ ያለው ሰው ባህሪያት ምን ምንድን ናቸው? ያለው ሰው ብዙ ባህሪያት አሉት። የመጀመሪያው ትጋትና እምነት አለ። በዚህ ምሳሌ ለመስጠት የኬኤፍሲ ባለቤትን ኮሎኔል ሳንደርስ ማየት ይችላል። ይህ ሰው በ65 ዓመቱ $105 ጡረታ፣ የድሮ መኪና እና የዶሮ አሰራር ጥበብ ብቻ ነበር የነበረው። ታዲያ በዚህ የዶሮ አሰራሩ እምነት ስለነበረው ምንም ተስፋ ሳይቆርጥ ይህንን የዶሮ አሰራር ሙያውን ለተለያዩ ምግብ ቤቶች በማሳየት በምትኩም የተወሰነ ሳንቲም በእያንዳንዱ ምግብ በሚሸጠው የተወሰነ ሳንቲም እንዲሰጠው በማሰብ የተለያዩ ምግብ ቤቶች ይዞር ነበረ። ታዲያ በነበረው እምነት የመጀመሪያው ቤት ሲሄድ ተከለከለ፣ ሁለተኛው ተከለከለ፣ ሶስተኛው ተከለከለ። ይህንን ሁሉ ሲያደርግ ታዲያ በቂ ገንዘብ ስለሌለው መኪና ውስጥ ሁሉ እያደረ ነበር። በነበረው እምነት ምክንያት የመጀመሪያዎቹን 1008 ቤቶች እምቢ ቢባልም ከ1009ኛው እሺታ ጀምሮ እሺ መባል እንደሚችል በዶሮ ሙያው እምነት ስለነበረው በ1963 600 ምግብ ቤቶች ነበሩ የእሱን የዶሮ አሰራር የሚሸጡ። ስለዚህ ይሄ እምነቱና ትጋቱ አሁን ላይ ለብዙዎች ትምህርት የሆነ ሰው ነው። ይሄ እምነቱና ትጋቱን ያሳያል። ሌላ ያለው ሰው ባህሪያት ምን ሊሆኑ ይችላሉ? ያለው ሰው ራዕይ አለው። የት መድረስ እንደሚችል ያስባል። ራዕይ ወይም ጎል ያስቀምጣል። ራዕይ ወይም ጎል የሌለው ሰው ማለት መድረሻውን የማያውቅ ሹፌር ማለት ነው። ስለዚህ ያለው ሰው መድረሻውን ያውቃል፣ የት መድረስ እንዳለበት ያስባል እና ከሀብታም ከስኬታማ ሰዎች ጋር አብሮ ይውላል። እነሱንም ያደንቃል፣ የሚሰሩትን እያንዳንዱ ነገር ያደንቃል እና ደግሞ ይኮረጃል። መኮረጅ ብዙ ጊዜ መጥፎ ነው ብለን እናስባለን፣ ወይም ትምህርት ላይ ያለ ኩረጃ መጥፎ ነው ያሰንፋል ይባላል። ህይወት ላይ ስንመጣ ግን እንደውም እያንዳንዱን ነገር ምንም ሳናስቀር
መኮረሽ ከቻልን ስኬታማ ነው ማለት እንዴት ካልን እነዚህ ሰዎች እኛም እንፈልገውን ነገር የሆነ ጎል እናስቀምጣለን በዛ ጎል ለመነሳት በዛ ጎል ያንን ጎል ለማሳካት ስንሄድ ያንን ቀድሞ የሄዱልን ሰዎች አሉ ያንን ስተቶቻችን በዛ መሃል የሚያጋጥሙን እያንዳንዱን ስተቶቻችን ቀድሞ የሄዱ ሰዎች አሉ ስለዚህ እነዚህ ሰዎች ያሳለፉትን እያንዳንዱን ነገር መኮረሽ ከቻልን ቀጥታ ኮፒ በማድረግም ሊሆን ይችላል ትንሽ ነገርን በመጨመር የተሻለ ለውጥ እናመጣለን እንደውም ትንሽ መኮረጅ ትንሽ ውቀት አደገኛ ስለሆነች ብዙ ነገር ልናጣን ይችላል ያገኘን መስሎን ላናገኝን ይችላል ስለዚህ ኩረጃ በጣም አሪፍ ነው ከነዚህ ካጣምና ከስኬታማ ሰዎች ያውለው ሰው ይኮረጃል ሌላው ማንኛውንም ነገር እንደ መልካም አጋጣሚ ቁጥራ ማንኛውንም ሁኔታ ላይ ቢሆን ሁሉንም ነገር እንደ መልካም አጋጣሚ ነው የሚያዩ ሌላ ሩቅ ሳንሄድ ይሄ የኮሮናን ወቅት ማየት እንችላለን በዚህ በኮሮና ወቅት አብዛኛው ሰው ቤቱ ቁጭ ብሎ በሚጨነቅበት ሰዓት ወይም የሌለው ሰው በሚጨነቅበት ሰዓት ያለው ግን መልካም አጋጣሚ እንዳገኘ ጥሩ ነገር እንዳገኘ በመጠቀም ያለው ላይ የሚጨምርበት የተለያየ ሀብት የሚያፈራበት የተለያየ የንግድ ሐሳብ የሚያመጣበት ማስክ እያንዳንዱ በአቅራቢያችን የምናያቸውን የሚያመጣበት የተሻለ ለውጥ የሚያመጣበት ጊዜ አርጎታል ምክንያቱም ያለው ሰው ማንኛውንም አጋጣሚ በመልካም ነው የሚያስበው እና እስካሁን የጠቀስናቸው ባህሪያት እንዳለ ካስተዋልን እያንዳንዱ ይሄንን ያረጋሰው ያለው ላይ እየጨመረ ይሄዳል ያለው ላይ እየጨመረ ይሄዳል የሌለው ግን ጭንቀት ወይም እነዚህ ነገሮች ስለማያረክ ያለችውንም ያታል እቺኛውን አሁን ለምሳሌ የኮሮናን ወቅት ብንይ የሌለው ሰው እንደመጥፎ አጋጣሚ ስለማይ ቆጥቦ መብላትን መጨነቅ ነገ ምንድነው ተስፋ ይብሎ በመጨነቅ ጊዜ በማጥፋት ስራ ባለመፍጠር ቁጭ ይላል ያኔ ያለችውንም ይጨርሳል ስለዚህ ካለው ከሌለው የሚቀነስበት በዚህ አስተሳሰብ ምክንያት ነው ከሌለው መኮረሽ ካልቻልን የተለያየ ስተቶች ሊያጋጥሙን ይችላል ራእይም ካላስቀመጥን ወይም ጎል ካላስቀመጥን መድረሻችን የት እንደሆነ ስለማናቅ የሆነ ሰዓት ይሰለቸናል ያኔ ካለም ላይም እየቆጠብን እያጠፋን እንጠፋለን ማለት ነው ስለዚህ ማንኛውንም ነገር ወደ መልካም አጋጣሚ መቀየር አለብን ከነዚህ ባህሪያት ውጪ እኔ ከሁሉም ባህሪዎች አሉኝ እያንዳንዱ ነገር በሁሉንም ነገር አረጋለሁ ግን ያለው ሰው መሆን አልቻልኩም እንደውም ያለኝን እንዳለ እንዳጣ ነው የሆንኩትና ምን ማረግ ይችላልው እንዳለኩ አርጋለሁ ካልን በቃ እያንዳንዱ ነገር ካረግን የሚጎልን በጣም ትንሽዬ ነገር ነው ማለት ነው እነዚህ ትንሽ ነገሮች ግን ትልቅ ተጽዕኖ ነው የሚፈጥሩብን እና በደንብ ለትናንሾቹ ነገሮች ማስተዋል አለብን እነዚህን በዝርዝር ለማየት እንሞክራለን የመጀመሪያው ትንሿ እምነት ምናልባት ያለውና የሌለው ሊለይ የሚችለው ያለው ሰው ከኛ የተሻለ እምነት አለው ትንሽዬም ቢሆን እምነት አለው ያ እምነቱ እኛ የማሳካት እምነቱ የገንዘብ ላይ ያለው እምነት ይሆናል ምናልባት መጀመሪያ እንዳወራነው የልጅ ያለው ሰው ልጅ ያገኝም ልጅ ያለው ሰው ብዙ ልጅ ያገኛል ልጅ የሌለው ብዙ ያገኛል ወይም ደግሞ አንድም ማግኘት አይችልም እንዳለው እዛ ላይ ያለው እምነት ይወስናል ምን አይነት እምነት አለን ምን ሁሉንም ነገር ምንፈልገውን ነገር እንደምናሳካ እምነት አለን እምነታችን ምን ያህል የተራራቀን በጣም ትንሿ እምነት ነች ምክንያቱም የሰናፍጭ ቅንጣት ታል እምነት ካለን ይሄን ተራራ ወደዛ ሂድ ብንለው ይሄዳል ይላል ስለዚህ እምነታችን ምን ያህል ነው ካለውና የሌለው የሚለየው ትንሿ እምነት ነው ስለዚህ ለትንሿ እምነት እንጨነቃለን ሌላው ትናንሽ ወጪዎቻችን ትናንሽ ወጪዎቻችን ማለት አብረን ምንሰራው ስራ ካለ ከሌላ ሰው ጋር ምንሰራው ከሆነ ወይም ደግሞ ቤታችን ውስጥ የራሳችን መኖሪያ ቤት ውስጥ የሚሰራ ሰው ሊሆን ይችላል እነዚህ ነገሮች ሌሎች ትናንሽ ወጪዎችን ያወጣሉ ወይ ምናልባት ታማኝነት የጎደለ ሰው ትንሽ የነገር የሚያነሳልን ከሆነ የሚያነሳውን ምንና ከሆነ ትንሽ ነሽ ብለን ምናልፋለን ወይ እያንዳንዱ ወጪዎቻችን የስልክ የመብራት የውሃ እያንዳንዱን እናባክናለን ወይ እና ትንሽ ነሽ ብለን ምንቃት ነገር ዛሬ ትንሽ ነው እንላለን ነገም ትንሽ ነው እንላለን ከነገወዲያም ትንሽ ነው እንላለን እና ሁሌ ትንሽ ነው ይያልን እናልፋለን ወይ እነዚህ ትናንሽ ወጪዎቻችንን እንጠነቀቃለን ወይ ለስልክ ለእያንዳንዱ ነገር ምንተከመው እና سنሰረቅ ምናልባት ትንሽ ነሽ ብለን ምናልባት ትላልቅ ቢዝነስ እየሰራን ትንሽ የሚወስድብን ሊኖር ይችላልና ያንን ኢቭን እናቃለንና ያንን ችግር የለውም ትንሽ ነው ብለን እናልፋለን ግን እነዚህ ትናንሽ ነገሮች ያደጉ ሲመጡ ምናልባት የገንዘቡ መጠን ባያድግም አንድ ላይ ሲደመር ብዙ ወጪ ነው ስለዚህ እነዚህ ነገሮች እንጠነቀቃለን እንደውም እዚህ ጋር አንድ ካምፓኒ ሰሞት ነበር ይሄ ካምፓኒ በጣም ትልቅ ካምፓኒ ነው
እና በዚህ ድርጅት ውስጥ የሚሰሩ ሰራተኞች እንዳለ ስልክ በነፃ ይፈቀድላቸዋል። በነፃ ማለት አገር ውስጥ ብቻ አይደለም ዓለም አቀፍ ስልክ በነፃ ይፈቀዳል። ስልክ በጣም ትንሽ ነገር ነው ለትልቅ መስሪያ ቤት እውነት ነው። ግን ሁሉም ስለሆነ ተፈቀደላቸው እንደፈለጉ ሲደውሉ መጨረሻ ላይ ብዙም አልቆየም አመትም ሁለት አመትም አልቆየም የስልኮቹ በጣም ተልቆ ሙሉ ካምፓኒው እስከ መፍረስ ደርሷል። ስለዚህ ለእያንዳንዱ ነገራችን እንጨነቃለን። ሌላው ትንሹ ነገር ትንሿ ምላስ ነች። ለእያንዳንዱ ለምናወራው ነገር እንጠነቀቃለን። እያንዳንዱ ካፋችን ለምትወጣ ነገር እንጠነቀቃለን። ይህም ማለት ምናልባት አንዴ የተናገርናት ቃል ወይም አንዴ የተናገርነው ነገር ትልቁን ሚቲንጋችንን፣ ትልቁን የሚያስፈልገንን ስራ፣ ትልቁን ነገር፣ ትልቁን ሰው አስቀይማብን ወይም ደግሞ መናገር የማንፈልገውን ነገር አናግራን አተነው ቢሆን፣ ስለዚህ ለምንናገረው ነገር ለእያንዳንዱ ነገር መጨነቀለን። ምክንያቱም የምላስ ወለምታ በቂ ቤተሽ ይባላል። ስለዚህ ለምላሳችንስ እንጠነቀቃለን። ምናልባት ያለው ሰው አንደበተ ርቱ ቢሆንስ? እኛ ትንሽ ነው የሚመስለን፣ ግን ወሬ ከቻለ ምናልባት ትልቁን ቢዝነስ እሱ ማግኘት ከቻለስ? አንዷ ቢዝነስ። ሌላው ትንሹ መጠጥ መድኃኒት እንጠነቀቃለን። ለውስጥ የምንከተው በውስጣችን የምንከተው ወይም ወደ ውስጥ የምናስገባው ነገር ለእያንዳንዱ ትንሽ ነገር እንጠነቀቃለን። ትንሿ መድኃኒት ተጠራቅማ ብዙ ነገር ነው። እንደውም ከዚህ በፊት የሰማሁት አንድ ፓራስታሞል ስንውጥ 7 ዓመት ይቆያል ውስጣችን ይባላል። ኢፌክቱ ያው እርግጠኛ አይደለሁም የሰማሁት ነው ግን ትክክል ይመስለኛል። እና እያንዳንዱ የምንወስደው መድኃኒት አይጎዳንም ወይ? ስለዚህ ራሳችንን በምን መልኩ ነው መጠበቅ ያለብን? ትንሽ ነሽ ብለን ጤናችን ላይ ማንኛውንም ነገር ላይ ላለው የሚጨመርለት በዚህ ትናንሽ ነገሮች ስለሚጨነቅ ነው። እና ሌላ ትንሹን እንደውም እዚህ ጋር አንድ ዳይት የጀመረ ሰው ወይም ደግሞ ሰውነቱን ለመቀነስ ሰውነቱን እየጠበቀ ምግብ የቀነሰ ሰው በቀን የሚያስፈልገውን ምግብ ይበላል። እያንዳንዱ ከበላ በኋላ ከዛ ጭማሪ ትንሽ ነሽ ብሎ አንድ ጉርሻ ሲጎርስ፣ ምናልባት አንድ አሪፍ ነገር ሊጎርስ ይችላል። አንድ ጉርሻ ግን ሲጎርስ በዛ ጉርሻ 500 ካሎሪ ከዛም ሊያልፍ ይችላል። ታዲያ ይሄኛው እያንዳንዱ ጉርሻ በየቀኑ ሲመጣ የዛኑን ቀንም ኢፌክት አለው። እና ትንሽ ነች አንድ ጉርሻ ምን አላት ግን ጉዳት አለ። ይህንን ለመክሳት የሚጥርን ሰው ማየት እንችላለን። እና ምንም ያችን ጉርሻ የማይጎርሰው አንድ ጉርሻ ምናልባት አያጠግበንም። አንዷ ጉርሻ አትገባን አይደለችም፣ ግን ትንሽ ነች፣ እስቲ ልቅ መሰል። እንደዚህ ስንል ካለን ላይ ሰውነታችን የለንም አይደለ? እየጨመረ እንደ ሰውነታችን እየጨመረ የምንፈልገውን እያጣን ሄዳለን። ሌላው ትንሹ እንቅልፍ። ይቅርታ ብዙ ስላበዛውባችሁ፣ ግን እያንዳንዱ ነገር ማወቅ አለብን። እነዚህ ትናንሽ ነገሮች ነው በጣም የሚጎዱን። ትንሹ እንቅልፍ ምንድነች? ምናልባት አንድን ኢንጂነር ከአንድ ጸሐፊ፣ አንድን ዶክተር ከአንድ ነርስ የምትለየው ትንሹ እንቅልፍ ነች። በቀን ውስጥ አንድ ሰዓት ልዩነት ብንተኛ ያለውና የሌለው አንድ ሰዓት ቢያነብበት 30 ደቂቃ ቢያነብበት በአመት እኮ 365 ሰዓት ነው። ትንሽ ነች ብለን የምንንቃት ነገር በአመት ስትሰላ ወይም በወሩ ስትሰላ በጣም ብዙ ነው። እና ትንሽ ነሽ ብለን ነው የምናስበው። 10 ደቂቃ ስለምን አትሆንም? 10 ደቂቃዋን እናባክናለን። ያላጠና 10 ደቂቃ ያላጠና ሰው እኮ እዛ ሲገባ በ10 ደቂቃ ጥናት ብቻ ብዙ ለውጥ አይፈጥርም ወይ? ስለዚህ ትንሽ ነች ብለን የምንንቃትን እንቅልፍ እና ትንሽ ነች የምንላት ስንፍና፣ ማንኛውም ሰው እቺ ስንፍና ላይ ወይም ትንሿ ነገር ለምሳሌ ማርፈድም ሊሆን ይችላል። ትልቁን ቀጠሯችንስ ብናረፍድ? ትንሽ ነች ማርፈድ ለምዶብን ማርፈድ ባህል ነው ብለን ያ ያለው ሰው የሚበልጠን ማርፈድ ላይ ቢሆን ሰዓት ማክበር ላይ ቢሆንስ? እኛ ትልቁ ቀጠሯችንን ትልቁን የቢዝነስ እድላችንን አርፍደን አተነው ቢሆንስ? ትንሽዬ ማርፈድ ምናልባት ትንሽዬ ማታ ስናመሽ 10 ደቂቃ ልዩነት እኮ እኛ አልፈን ሌላው እኮ ሀንግ ሊሰራ ይችላል። እኛ ገብተን ሌላው እኮ ሌላ ነገር ሊሆን ይችላል። ስለዚህ ትንሿ ሰዓት ያለውን ይበልጥ እንዲሰጠው ታደርጋለች፣ የሌለውን ደግሞ ካለውም እንዲወሰድበት ያደርጋል። እንግዲህ ማታ አምሽተን ስንገባ ትንሽነሽ ብለን ትንሽ አምሽተን ስንገባ በዛ ትንሽ ሰዓት ውስጥ ሀንግ ብንሰራ ካለን ጤና ላይ አጣን ማለት። ስለዚህ ትንሽ ነች የምንለውን ነገር መጠንቀቅ አለብን። ትልቁን ከመመኘታችን በፊት ብዙ ጊዜ እንደሚታየው ትልቅ ጎል እናስቀምጣለን። መጀመሪያ እንዳሰብነው ትልቅ ጎል አለን፣ ትልቅ ቦታ ለመድረስ ፕላን እናስቀምጣለን። ከዛ ግን ደረጃዎቹን መውጣት አናስብም። ደረጃዎቹ ላይ ያሉትን ነገሮች ለማየት ለመጠንቀቅ፣ ለትናንሹ ነገሮች መጠንቀቅ አለብን። እንደውም አንድ ሀብታም ከዚህ በፊት እንደዚህ ትለን ነበር፣ አንተ ዝም ብለህ ወይም አንቺ ዝም ብለሽ 1 ብሩን 10 ብሩን ተጠንቀቂለት፣ ከዛ በኋላ 100 ብሮቹ 1000 ብሮቹ
ሚሊዮኖቹ ራሳቸውን ይጠብቃሉ ትል ነበርና እያንዳንዱ ስቴፕ እንጠነቀቃለን ነው። ትንሽ ነሽ ብለን የምንንቃትን ነገር እንጠነቀቃለን ነው። ለትንሿ ነገር ክብር እንሰጣለን ነው። ያኔ ባዶ ተስፋ ሳይሆን የምንሆነው ትልቅ ነገር ማሳካት እንችላለን። ትንሽ ስናሳካ እንደውም እዚህ ጋር እንደ መፍትሄ እናስቀምጥ። እስካሁን ያወራነውን ነገር አንጨነቅም። እኛ እኮ እንጨነቃለን ኤቭሪቲንግ መስማትም ካልፈለግን። አሁን ግን የምናወራውን ነገር አሁን የምናገረውን ነገር ካረግን እስካሁን ያወራነውን አለመስማትም አለማድረግም ይቻላል። ከዚህ በኋላ ምን ማድረግ እንችላለን? መፍትሄ ጠዋት እንነሳና ስለ ተሰጠን ነገር ብቻ ስላለን ሰላም፣ ስላለን ጤና፣ ስላለን ገንዘብ፣ ስላለን ትምህርት፣ ስላለን ልብስ፣ ጫማ፣ ቤተሰብ፣ ኤቭሪቲንግ ስላለን ደስ ስላለን ነገር 10 ነገር እንምረጥ። በትንሹ 10ውን ነገር ታዲያ ስለተሰጠን ብቻ እናመስግን። ስለተሰጠን ብቻ ስናመሰግን ከቻልን ብንጽፍ በየቀኑ 10 መጻፍ አይከብደንም። 5 ደቂቃ አይፈጅብንም። 5 ደቂቃ ውስጥ ለመጻፍ እንሞክር። 10 ከቻልን እያበዛ ነው። ስለተሰጠን ብቻ እናመሰግናለን ሁሌ ጧት ጧት። ይሄ መፍቴ ነው። ትልቅ መፍቴ ይሰጣል። ምስጋና በጣም ትልቅ መፍቴ ነው የሚሰጠው። ያለ አንድ ሰው የሚያመሰግነው ስለተሰጠው ነው። ስለዚህ አመሰገንም ማለት ለአስሩ ነገር አመሰገንም ማለት አለን ማለት ነው። ያለው ሰው አይደለም የሚያመሰግነው። አስሩ አለን ማለት ሌላ ይጨመርልናል። ስላለን አመስግነናል፣ ያለው ሰው ሆነናል። ዋናው ነገር ያለው ሰው መምሰል ወይም ያለው ሰው መሆን ነው። ስለዚህ አስሩን ነገር ስናመሰግን አለን ማለት ነው። ስለዚህ ይጨመርልናል። ስለተጨመረችልን አንድ ነገርም እናመሰግናለን። 11 11ም ነገር ስለተሰጠን ስናመሰግን ስላመሰገንን ላለውኝ እንዲህ እያልን እናድጋለን። እኛ ትልቁን አስበን ትናንሹን ነገር መሄድ አንፈልግ። ስለዚህ ትናንሹን ነገር እናመስግነው። እያንዳንዱ ስላለን ነገር እናመስግን። ከዛ ስናመሰግን ይጨምራል። ሲጨመር አለን እናመሰግን። በስቴፕ በስቴፕ ትልቁን ጎላችን ራእይ ያልነው ያስቀመጥነው ቦታ እንደርሳለን። ስለዚህ የቆጡን አውርድ ብላ የብብቷን ጣለች ከመባል ይሰውረን። አመሰግናለሁ። እኔ ታክቶኛል። እስከ ጥግ ድረስ እሞክራለሁ። እስከ ጥግ ድረስ የምችለውን ሁሉ አደርጋለሁ። ግን እንዴት ነው ውጤቱን እኮ እያየሁት አይደለም። እኔም ጓደኛዬም እኩል እንለፋለን። እሱ ግን ትልቅ ቦታ ደርሷል። እኔ ያለሁበት ነኝ ካል ለምሳሌ አንድ ወንድ አንድን ሴት ልጅ ቢወዳትና ቢያፈቅራት የራሱ ለማድረግ ምን ያድርግ ተብላችሁ ብትጠየቁ ያው የምትመልሱት መልስ ተቀራራቢ ነው። ለምን አይንከባከባትም? ይደውልላት? አንዳንድ ነገሮችን እሷን ሊማርክ የሚችሉ ነገሮችን ቢያደርግ? ዋናው ነገር ግን ይንከባከባት፣ አብሯት ጊዜ ያሳልፍ የሚለው ነው አብዛኛው ሰው የሚሰጠው መልስ። እስኪ አስቡት፣ ውሃ ውስጥ ገብቶ ውሃ እንዲነካው የማይፈልግ ከሆነ እንዴት አድርጎ ነው ዋና የሚችለው? ዳቦውን እየፈለገ ዱቄቱን ማቡካቱን መጋገሩን አይወድም። የኃይሌን ስኬት ወይም የኃይሌን ሀብት ወዶ የኃይሌን ልፋትና ጥረት አለመውደድን ምን ይሉታል? አንድ በጣም የሚገርመኝ ምሳሌ አለ። አንድ ንጉስ የሀገሪቱን ጠቢባን በሙሉ ሰበሰበና እስኪ ለትውልድ የሚቆይ አንድ ምክር አምጡልኝ አላቸው። ከዛ ጠቢባኖቹ ምን ማለት ነው ንጉስ? አልገባንም። ንጉስ ሆይ አልገባንም፣ ምን ማለት ነው? እስኪ አስረዳን አሉት። ለትውልድ የሚቀመጥ መልእክት ያለው ነገር ጽፋችሁ አምጡልኝ አላቸው። ጠቢባኖቹ እሺ ንጉስ ሆይ ትዛዝህን እንፈጽማለን ብለው ተሰበሰቡና ተማከሩና አንድ ቆንጆ ጥራዝ አዘጋጅተው መጡ። ይኸውን ወርቃማው ህግ የዛሬው ርዕሳችን ነው። ይህን ህግ ሁላችንም ልናውቀው እንችላለን። ማስታወስ ግን ማን ይጠላል? በነገራችን ላይ ይህንን ህግ ባይ ዲፎልት በቃ ሳናውቀው ሁልጊዜ ተጠቅመንበት ሊሆን ይችላል። የምንፈልጋቸውን ነገሮች ለማሳካትም አድርገነው ከዚህ በፊት ተግብረነውም ሊሆን ይችላል። ግን ፐርፐዝሊ አንድ ነገር ለማሳካት ስንል ይህን ህግ ብንጠቀምበት ግን በጣም ደስ የሚል ለውጥ ይፈጥርልናል፣ ወይም ደስ በጣም የምንፈልገውን ውጤት ያስገኝልናል። ስለዚህ አብራችሁን ቆዩ። ላይክ ማድረግ ሰብስክራይብ ማድረግ አትርሱ። ሰብስክራይብ ስታደርጉ ደግሞ የደወል ምልክቷን በመጫን አዳዲስ ቪዲዮ ሲወጣ እንዲደርሳችሁ ማድረግ ትችላላችሁ። ኢንስፓየር ኢትዮጵያ